ኖረው እኔ ይፈርደው ሌላ ይደክመው ልብሽ ያወራው ሌላ ወይኔ ጌታ እኔ በጣም ነው ወድ እስቲ ከንፈሩን እየሳምሹ ስሪልንና እንክፈልሽ ተሳቢ ምን እሺ እሺ ወይኔ ታድዬ ዘመን ድራማ ተከታተል ነበር ባልሽ እንደሆነ አይደል እንደሚታወቀው ባልሽ ጋር መጥቶ ጎሳዬን አይቶ ማለም ከእንግዲህ ብቻዬን አይፈልገኝም እንዴ እቺ መኪና ያያየሽማ ባትሰሪ ባታገቢው ይገርመናል አንቺ የምትሰልሽ ቆንጆ ይሄን የምትሰልሽ ማታገባበት ምክንያት ምንድነው ከሰውነት የወጣ እሱን እንደሰው ያለ መቁጠር አይ አይ ሶሲ ሲኖ ዳሎ እኔም ጎስሽን ወደዋለሁ እንዴ ሲናደድ በጣም አይለኛል ቆንጆ ሴት ይወዳል አራክ አንቺንም ሲያገኝሽ አላየሽ አቀፍ ሲያረግሽ መጣ ጎስሽ ይወዳል እሺ አንድ ዳታ ሳይኛ እስቲ ትመጫለሽ ቶሎ ስንት ሰዓት ትመጫለሽ ምናም ብሎ ከታተለ ልጅ ነውና እኔ አሁን ይሄን ስሪ ብትለኝ ተንከባልዬ ነው መቀረው የትችልልሃለ ግን በዚህ አጋጣሚ የጉሱ ፍቅረኛ መሆን ለምትፈልገው እቀበላለሁ በራችን ክፍት ነው ከስር ከስር እየተከታተልኩኝ መጥፎቹን እኔ አጠፋቸዋለሁ እሷ ዘመን ላይ እንዴት አለች እንደፍሰልች ሲመንገር ላይ ስንሄድ በቃ አትዩን እዚህ አበርካቱ ላይ ያቃል አም ተሰምቶኝ ቤቴ ገብች ሁሉ አልቀሻለሁ እውነት ነው ልጅ እናቱ እንኳን በልጅነቱ ነው ያረፈችው እኔ ልደፋ እኔ ይኸውልህ ይገራ አባቴ ጉዝሽ ዳነ ተነና ዛሬ ናዲየት ይጂል ይዳለች እዚ እዚ ማንጋ እንዳለናለች ሶሲ ሶሲ ጋ አሰማ እኔ ኮሃና ስሚ ሃና ነው ስሚ አንተ በሶሲ ነው የምታውቀው ዳነ ጉዝሽ ተነና ኑሮ እንዴት ነው አልደ አሪፍ ነው አይደለ ናዲ ምን ነች እነናት ያንተ ነች የኔ ነች እንዴ ያንተ ብቻ ነች እንዴ አዎ እነናት የኔ ናት ባክ እኔ ሞድካለሁ እሺ ጉስ ናዲዬ ታድለሽ ታድለሽ አረ ከኔ ጋር ነው ልሽ በቃ ታድለሽ ናዲዬ በቃ እዩን ታልደው እዩብ ወደ እዩብ ማለት እኔ ባለቤት ኢሳያስ ነው ስሙ የቤት ስሙ እዩብ ነው እዩብን ትወደዋለህ እኔም በጣም ኮ ነው የምወደው እኔንም ትወደኛለህ እዩብን ትወደዋለህ የኔ ጌታ እኔ በጣም ነው የምወደው ዳንስ ታለማምደኛለህ ዛሬ ሙዚቃ ሲማንም ሙዚቃ ትወዳለህ የጥሌ የጥሌ ትዘፍንልኛለህ እስቲ ሞክርልኝ እንባል አትንቢ እንባል አትንቢ አይ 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 የትዝታዬ እናት እኮ ነው ታዲያ በሪቱም በእንትን በዜማው ታውቂዋለህ ሌላ ስማን ዘፈን ትወዳለህ አሸንፈን አሸንፈን ከገራቲ ለለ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 
ቦክስ መስራት በጣም ስፖርታዊ ነገሮች በጣም ነው የሚወደው። ጎስሽ ቦክስ ትወዳለህ እንዴ? ወዳለሁ። ሞክረህ ታውቃለህ? እንደዚህ እንዴት ነው? አሳያት፣ አሳያት ጓንት እንዳለ አስብና አሳያት። አሳያት እንዴት ነው? ከእሷ ጋር ከእሷ ጋር ወደ እሷ ዙርና ትችለኛል? እስኪ በል ከዚህ አበርካቱ ላይ ያውቃል እንዴ? ሽል ሽል እያለሽ እኮ ነው። ጎስሽ ስንት ዓመት ነው? አስር ዓመት። አስርማ አልፎ አስርማ። እና እድሜ ስንት ነው? 32 ዓመት ነው አሁን። ስለዚህ ጎስሽ እድሜ ስንት ነው ስትባል ከዚህ በኋላ 32 ዓመቴ ነው የሚባለው? 32 አንድ ይሁን አንድ ቀን ሰማ 32 ምን ሞኝ ነው እድሜ በሚቀር እንዴ? ታዲያ 2 32 አይደለ? 2 ጎበዝ። ሌላ ማንን ትወዳለህ? ሌላ ቁርስ ወጣልደ ቁርስ ሩዝ ሩዝ ቁርስ ወጣልደ። እሺ ቡጥቁሊት ሳትወዳትም? ጎሱ ቡጥቁሊት ናት ወዳትም?
ሰላም ጤና ይስጥልኝ የኔ ቤተሰቦች። እንግዲህ ፕሮግራማችንን ጀምረናል። ዛሬ ከምንወዳቸው ቤተሰቦች ጋር ቲክቶክ መንደር ላይ በጣም የምትወዷቸው የምትከተሏቸው ሰዎችን ነው ይዤ ወደ እናንተ ቆይታ ላደርግ ዝግጅታችን በዳይመንድ ሆቴል እያደረግን ያለ ነው። ጎስሽን በጣም ነው የምወደው። ካየሁት ጊዜ ጀምሮ በጣም እደነቅበታለሁ። ብዙ ጊዜ ናዲዬ እንደዚህ አይነት ሰዎች ወደ አደባባይ አውጥተን የማናሳይበት ሁኔታ ነው ያለው። አንቺ ደግሞ ይህን ልጅ እንግዲህ አደባባይ እያወጣሽ የተለያዩ ነገሮች እንዲሰራ እያደረግሽ ስላለሽ የኔ ውድ የኔ ቆንጆ በጣም ነው የምናመሰግንሽ። አንቺ ባታወጪ ኖሮ ዛሬ እንግዳይም ሆኖ ልናገኘው አንችልም። በጣም አመሰግናለሁ። እንደዚህ አይነት ፍጥረት ማናችንም እንደዚህ አይነት ልጅ ላለመውለድ ማናችንም ማንኛውም እናት እርግጠኛ አይደለችም። ምንም ጥያቄ የአእምሮ ውስንነት ማለት እርግማን አይደለም። የአእምሮ ውስንነት ማለት ከዘር የሚወርስ አይደለም። እግዚአብሔር አምኖብሽ ተማምኖብሽ አምኖሽ ይህን ፍጥረቴን ተረከቢ ተብሎ የሚሰጥ የእግዚአብሔር ስጦታዎች ናቸው። እና ስለምታከብሪ ስላከበርሽ በጣም የምናመሰግን እኔ ማንዬ በጣም አመሰግንሻለሁ። ኔ እናት እዚህ ድረስ አክብረሽ ስለጋበሽን በጣም ቴንኪ ኔ እናት በጣም ነው የማመሰግነው። ናዲያ ማናት? የእስቲ ጥያቄ ልጀምር። ስለ ራሷ ያስቃል። ናዲያ ማለት የ24 ዓመት ወጣት ተወልጄ ያደግኩት እዚሁ አዲስ አበባ ሳሪስ አዲስ ሰፈር። የትምህርት ደረጃ በሆቴል ማኔጅመንት የመጀመሪያ ዲግሪ ይዣለሁ። ባለትዳር የልጅ እናት። ባለትዳር ብለሽ ቀድመሽ ትናለ ጎሶች ባልሽ እንደሆነ አለ እንደሚታወቀም ባለትዳር ምት እንዲህ ን የአንቺም እንደዛ ነው እንደሚመስልሽ እና ታዲያ ባለትዳር ገንዘብ ያለው ሀብታም ስለሆነ ከአሜሪካ ስለመጣ ነው ያገባችሁ የሚባል ወሬ ነው የምሰማው። እሱን ሀሜት አንቺ ማምነሽበታል ማለት በትክክል በጣም በብዙ ዘንድ የሚታመነው ነገር ይሄ ነው። ብዙ ሰው የሚለው በቃ እንዲሁም አንዲ ብዙ ጊዜ ስቀርጽ መኪና ከኋላ መኪና ምናምን ስትታይ እንዴ እችን መኪና እያየሽማ ባትሰሪ ባታገቢው ይገርመናል ምናምን ይባላል። እና አንዬ እሱ ጎሱ ከባለቤትነት ከፍቅረኝነት በበለጠ በጣም የምወደው ወንድሜ ነው። በትክክለኛው የግንኙነታችን የባለቤቴ ወንድም ነው። እሱ ያው ወንድም ነው ሁልጊዜም እንደምለው እና ፍቅረኛዬም ባለቤቴም አይ ዛሬ ተናግሬዋለሁ። የኛ ሰው ጫፋን ይዞ ነው ሊያወራ የሚችለው። ብዙ ጊዜ እንደዚህ መሀል ላይ ገብተን ነጥቡን ለማግኘት ብለናል። በተለይ ሶሻል ሚዲያ ላይ ከላይ ያለውን ነገር አይተሽ የምትወጪው እና በጣም ይገርመኝ ነበር። እኔ ቢሆን ወሬዎች ሰማ ቢሆን ች ልጅ መሸለም ያለባት እንጂ ምንም እኮ የሚባል ነገር አንቺ የመሰለች ቆንጆ ይህን የመሰለ ልጅ የማታገባበት ምክንያት ምንድን ነው? ከሆነ አደለ ትክክል በአምሳሉ የፈጠረ ሁላችንም ስለሆነ ጭንቅላታችን ላይ ተፈጥሮ ያደግንበት መንገድ ስለሆነ ተጽዕኖ አለበት ከባድ የሚሆነው። ናዲዬ ቲክቶክ ላይ በምትለቂያቸው ነገሮች የሰው ምላሽ እንዴት ነው? ሰው ምላሽ እስፔሻሊ እንደውም አሁን ሰውን ማመስገን እፈልጋለሁ። ትንሽ አሁን የመረዳት ነገር እያየሁ ነው። የመጀመሪያውን ቲክቶክ ስለቃን ዝም ብዬ እንሞክረው ብዬ ነው መጀመሪያ የለቀኩት ማለት ነው። አሁን እሱ ቪዲዮ አጥፍቼዋለሁ ከቲክቶኬ ላይ መጀመሪያ በመደናገጥ ማለት ነው። 100% በሚባል ሁኔታ ስድብ ነው የነበረው። አንድ እንኳን ፖዘቲቭ ነገር የለም። ይሄ ከሰውነት የወጣ እሱን እንደ ሰው ያለመቁጠር የተለየ ነገር አድርጉ እንዴት ነው ለስክሪን አይበቃም ብሎ የማመን አይነት ነገር አለ አይደል? እንደሱ አይነት ስድቦች ቀን ለቅቄው አጋጣሚ የሆነ ጉዳይ ነበረኝ። ወጥቼ ማታ ነው ስገባ ዋይፋይ አድርጌ ቲክቶኬን ስከፍተው ደነገጥኩ። በቃ ውርጅብኝ ነው በቃ የመጣው ማለት ነው። ደንግጬ ቤተሰብም ሲያው የሚያስከፋ ነገር ነው፣ ደስ የሚል ነገር አይደለም። ደንግጬ በቃ ዲሌት አደረግኩትኝ። ከዛ በኋላ ነው እስቲ መጀመሪያ መናገር ይኖርብኝ ይሁን ስለሱ ብዬ እንደገና እሱን ቁጭ አድርጌ ያለበትን ሲቹዌሽን አስረድቼ ድጋሚ ቪዲዮዎችን መስራት ጀመርን። አሁንም ቢሆኑ መጥፎ ኮሜንቶች አሉ፣ ግን ከስር እየተከታተልኩኝ መጥፎቹን እኔ ያጠፋቸዋለሁ። ማየትም አልፈልግም፣ በቃ ደስም አይልም ለማየት። አሁን እሱ ፊቴን ስናገር ሰው ምን ይላል? እሱ ፊት እንደዚህ አትናገሪ ምን በይበልጥ ሰው በዋነኝነት እየተሳደበው አይደለም ወይ ያለው? እኔ እኮ እሱን እናቁም ነው እያልኩ ያለሁት። እሱን እዚህ ጋር ሳቀርበው እኮ እንደኛው ሰው ነው እያልኩ ነው ያለሁት። እና ትንሽ ማህበረሰባችን ትንሽም አይደለም በጣም ትልቅ ችግር አለ። አመለካከት ላይ ስድብ አለ። አሁንም እስቲ ከንፈሩን እየሳምሹ ስሪልን እና እንክፈልሽ
በጣም ይሄ ከሰውነት የወጣ የሚያመለካከት ዝቅተኝነት አያለው። በጣም ደግሞ አሁን ደግሞ ጥሩ ጥሩ ሰዎችም ደግሞ አሉ። ማሏሽው ደግሞ አሁን እንዳንቺ አይነትም እንደዚህ አክብሮ የሚጠራንም አለ። ጥሩ ጥሩ ኮሜንት የሚሰጠንም ሰው አሁን አመለካከት እየቀየረን ነው በትንሹ ብዬ አስባለሁ። ምናልባት ባሏ ነው ብለው በደንብ ደምድሞ የተቀመጡ ሰዎች አሉ ማለት ነው። በደንብ ደምድሞ የተቀመጡ ሰዎች አሉ። የባሊ ወንድም ነው ስል ትቀልጃለሽ እንዴ? ከባል ወንድም ጋር እንዴ ተለጣጥፎ አይሰራም ምናምን ብል አያምኑበትም። በቃ በእኔ ህይወት በጣም እርግጠኛ የሆኑ ሰዎች ደግሞ አሉ። እንግዲህ ምን ታዲያ ለሁሉም አስረድተሽ ደግሞ አትችይም። በቃ በጣም ከባድ ነው የሚሆነው። መልካም፣ ይሄ ማህበረሰቡ ላይ ያለው ትልቅ ችግር ነው። ግን ይህን ማህበረሰብ ደግሞ መቅረፍ የምንችለው እኛ ነን፣ ቤተሰብ ውስጥ ያለን ሰዎች ነን። ደፍረን እነዚህ ልጆች ይችላሉ፣ የተለያየ እኮ ተፈጥሮ ተሰጥኦ አላቸው። አሁን ለምሳሌ ጎሽ ዳንስ በጣም ይወዳል፣ ሙዚቃ በጣም ይወዳል። ያንን ነው እንደ ቤተሰብ ማገዝ እና ወደ ማህበረሰቡ ማውጣት ያለብን። ትክክል። ይሄ ከባድ ነው የኛ ሰው ናዲ። በጣም እህት ወንድሙን ደብቆ ቤት ቆልፎ ያስቀመጠ ሰው ያለው እና በጣም ትንሽ ከነሱ ጋር መላተም የማያስፈልግም። ትመልሻለሽ። መተው አሁን መተውን መርጫ ናዲ። እስቲ ስለ እናንተ ቤተሰብ እናውራ። እሺ፣ ከቤተሰብ አይምሮ ውስንነት የአይምሮ ውስንነት እንዴት ታዩዋለሽ? አንቺስ የነጎስሽ ቤተሰብ እንዴት ነው የተቀበለው? አሁን ለምሳሌ የጎስሽ ቤተሰብ ባለቤትሽ፣ እርግጠኛ ነኝ ባለቤትሽ ጥሩ ስሜት ባይኖረው አንቺ ይህን ነገር እንደማትቀበ ያውቃል። ምንም ጥያቄ። ጎሱ በቤታቸው ውስጥ የመጀመሪያው የመጨረሻውም በእንደዚህ አይነት በዳውን ሲንድሮም ተጠቂ የሆነ ቤተሰብ ነው። የመጨረሻ ልጅ ነው። አባቱም ነፍሳቸውን ይማርና በጣም ነበር የሚወዱት። በቃ በጣም የስስት ልጃቸው የነበረ ልጅ ነው። በጣም የተለየ ፍቅር ነበር የሚሰጡት። እንደውም እሳቸው ሲሞቱ በቃ እንዴት ይሆናል ጎሴ፣ ያው እግዚአብሔር ሳይደግስ አይጣላም እንጂ እንዴት ይሆናል ጎሴ ሁሉ ነው ተብሎ የነበረው እና ቤተሰቦቹ ጥሩ ናቸው። ወንድሙም ቢሆን በቻለው አቅም በጣም ቴኬር ያደርገዋል። በጣም ነው የሚወዱት። በቤተሰብ ውስጥ የሚወደድ ልጅ ነበረ አባቱ በህይወት እስከነበሩበት ጊዜ ድረስ። እናቱ እንኳን በልጅነቱ ነው ያረፈችው። አሁን ልጅ እያለ ነው፣ አያውቃትም፣ እሱም አያስታውሳትም። በልጅነቱ ነው ያረፈችው። እኔ ቤተሰብ ጋር ደግሞ የእኔ ቤተሰቦች አሉ፣ እናቴም ወንድሜ ማብሬያቸው የምኖረው። አሁን እነሱ ደግሞ በጣም የተሻለ ከኔ የበለጠ ዘመናዊ አመለካከት ያላቸው ናቸው እና ሁላችንም በደስታ ነው ቤተሰቡ ጠቅላላ። በተለይ ከእናቴ ጋር በጣም ጓደኛ ነው። ሁሉ ቡና ሁሉ አብረው ነው የሚጠጡት። ናዲዬ መታደላ። አሁን ስንጨዋወት አንድ ነገር ጥያቄ ውስጥ ገባው። መቼ ናዲዬ ትዳር ነው፣ ማሚዬ ትወልዳለች። ተራርቆ ፍቅር በጣም ከባድ ነው የሚሆነው። ከባድ ነው። እዮብ ደግሞ ኢትዮጵያ ውስጥ እንደማይኖር አውቃለሁ። ቀጣይ ነገር አሁን የጎስሽ ነገር ምን ይሆናል ብለሽ ታስቢያለሽ? ያሳስባል። እርግጠኛ ነኝ በጣም ተላምዳችኋል። እንደ ልጅ እንደ ወንድም በጣም ቅርብ ነሽ። ሲፈጥራቸው ደግሞ በቃ ስጦታዎች እንደሆነ ስታምኝ የምታፈቅሪያቸው ሰዎች ናቸው። በጣም እንዴት ይሆናል ብለሽ ታስቢያለሽ? አን ይሄ በጣም እኔንም ያሳስበኛል፣ የኔንም ቤተሰቦች ያሳስባል፣ ወንድሙንም ባለቤቴንም ጭምር የሚያሳስብ ነገር ነው። ይሄ እንዳልሽው ነው። በጣም በቃ ፍቅር ከሰጠሻቸው በጣም ቶሎ የመላመድ በጣም ፍቅር የመስጠት ባህሪ ያላቸው እና በጣም ለምዶኛል። አሁን እሱ ወጥቼ እንኳን ስገባ ያው ትመጫለሽ ቶሎ፣ ስንት ሰዓት ትመጫለሽ ምናምን ብሎ የሚከታተለኝ ልጅ ነው እና እንዳልሽው ነው። ልጄንም ወልጃለሁ። ተራርቆም ትዳር የማይሆን ነገር ነው፣ ከባድ ነው እና እንዳልሽው ነው። መንገዳችንን እኛ የምናስባለን አብሮ ብዙ የመቀጠሉ እንትን ላይቀጥል ይችላል የተወሰነ ጊዜ። ግን እናቴ ቃል ገብታልኛለች፣ አንቺ እንኳን ልጅሽን ይዘሽ ብትሄጂ እኔ እንከባከበዋለሁ፣ እኔ ጋር ይኖራል፣ እኔ እጠብቀዋለሁ። አዎ ልጄ ነው ማለት ነው፣ ለማንም አልተወውም ብላ ቃል ገብታልኛለች። ስለዚህ እናቴ ላይ ተማመናለሁ። እንደዛ ብዬ ነው ማስበው። ቅርም የሚያሰኝ ነገር ቢሆንም ደግሞ የህይወት መስመር ግዴታ ወደ አንድ ነገር መሆን አለብሽ እና ስትስተካከሉ ነው ጎስሽን በበለጠ ልትከባከቢ። እና እንዲሁም እኔና ባለቤቴም በጎን የምናስበው ነገር አለ። ለእሱም እዛ አንዳንድ ነገሮችም ለማመቻቸትም እያሰብን ነው። እዛ ሀገር ላይ ብዙ ተቀባይነት ያላቸው ልጆች ስለሆኑ እንደዛ እናስባለን። እስቲ አንዴ እግዚአብሔር ይጨመርበት። እግዚአብሔር ያውቃል። ጎስሽ ምን ያዝናናል? ጎስሽ በጣም በቃ ጭፈራ እና ዘፈን ነብሱ ነው። እር ተይ፣ በጣም ነው የሚወደው። ለአንቺም ጠቅሞሻል ማለት ነው። እንደ ቴኛ ልክሻ ነው። በቃ የሰውነት መቀነሻ ኤክሰርሳይዝ ከሱ ጋር ነው። እንዴ ታዲያ በጣም እሱን ይወዳል። ስፖርታዊ ነገሮችን ይወዳል። ዜና በቁም ነገር የሚያይ ሰው ነው። በነገራችን በጣም
ሰዓት ጠብቆ አራዚና ክፈቱልኝ ይላል። እንደዚህ ዲዛይን ነገሮችን ይወዳል። ኦኬ። በምን ነገር ታግዣለሽ? አሁን እንደዚህ አይነት ልጆች በመንድነው በችሎታ በምን መታገዛለባቸው? እንደ እህት ምን ያገሹ ነው? የት ይላል? እንደ እህት ይወድሻን የምን መጣ መሰለሽ? እንዳልኩሽ አባቱ ካረፉ በኋላ ነው እኔ ጋር መኖር የጀመረው። ስለዚህ የነበረበትም ኮንዲሽን ልታጫውሽ ይፈልጋል። አዎ፣ በዚህ አጋጣሚ እኔ እሱን ሳገኘው የነበረበት ኮንዲሽን ጥሩ አይደለም፣ ጥሩ አልነበረም። ፎቶዎችም አሉ ነግሬሻለሁ፣ ሚዲያ ላይ መውጣት ማልፈልጋቸው ስለሆኑ ነው እንጂ እኔ የመጣበት ኮንዲሽን በጣም የተለየ ነው። አሁን ያለበትን ደግሞ ጎሴን ባይዘ በጣም ብዙ ሰው ያውቀዋል ያውቀዋል። ያገኘሁበት ሁኔታ ትንሽ ደስ አይልም ነበረ። አሁን ግን ያው ከወጣትም ጋር ነው የሚኖረው፣ ደስተኛ ህይወት ነው እየኖረ ያለው እና አሁን ጥሩ ላይ ነው ያለው። እንዲሁም በምን አግዘው ነበር መሰለሽ፣ እኔ ጋር መጥቶ ቁጭ ማለት ለጤንነቱ ጥሩ ስላልነበረ ዳንስ እንዲጀምር ፈለኩኝ። በጣም መደነስ ስለሚወድ እኛ ጋር ቦታውን ሁሉ እጠቅሳለሁ፣ ከምሬ ነው የምልሽ። በጣም ዲሳፖይንት ስለሆንኩኝ ነው። እዚህ ወረዳ 9 የማውቃቸው ልጆች አሉና ዳንስ እናንተ ጋር ይጀምር ብዬ ይዤ ሂጄ አስፈቀድኳቸው። ፈቃደኛ ሆኑ። ትሬን ለሚያደርገው ሰውም ያው የሚደረገውን ነገር እያደረግኩኝ ይዤ ሁሉ እየሄድኩኝ እኔ እንኳን መሄድ ባልችል የሰራተኛ እያደረሰችው ምናምን መስራት ጀምሮ ነበረ። የሆነ ሳሌ ኮምፕሊትሊ እንዲሰራ አልፈለጉ እዛ ያሉ ሰዎች፣ እዛ ያሉት ልጆች በተለይ ዋናው የሚያሰራቸው ልጅ በቃ እንዴት ነው ሰው ሳይፈልግሽ ታውቂያለሽ አይደለ? የለንም፣ ሰዓታቸውን አውቀዋለሁ፣ መስሪያቸውን የለንም፣ አንችልም። የሆነ እያንዳንዱ ነገር ከጥቅም ጋር የተያያዘ አይነት ነገር አድርገው በስተመጨረሻ በቃ በጣም ተናግሬ ተቀያይመን ሁሉ በቃ ተለያይተናል። በጣም ተሰምቶኝ ቤቴ ገብቼ ሁሉ አልቅሻለሁ። እውነት ነው፣ ቤተሰቦች አይተውኛል። እና እዛ ቦታ ነበር የሚውለው። አሁን ይኸውልሽ እዛ እንኳን እንዳይውል እንኳን አድርገውታል። በሳምንት 3-4 እንኳን ሄዶ ዳንስ ትሬኒንግ እንዳያደርግ ጥሩ ያሉን የማግለል ነገር አሳይተዋል። እና አሁን እንደውም እስኪ እየፈለግኩለት ነው አሁን የት መዋል እንዳለበት። የሆነ ይከብዳል። ቤት ውስጥ ቁጭ ብሎ ቤት ውስጥ ቁጭ ማድረግ ደስ አይልምም፣ ይከብዳል። በሚፈልጉት ዝንባሌ ነው ማገዝ ማገዝ የሚጠበቅብሽ። እና የዳንስ ትሬነር በአቅራቤ ማገኝ ከሆነ እኔ እየከፈልኩ ለማስተማር በደንብ ዝግጁ ነኝ። ተባረክልኝ። አሜን። ጎስሽ ፍቅረኛ አለው የሚባል ነገር ሰማ አለም እውነት ነገር ጎስዬ ነው መጀመሪያ ነገር ጎስዬ ፍቅረኛ አለ እንዴ? ፍቅረኛ አለ እንዴ? ለምን ቀረ? ማን ነበረች ግን? ጎዙ ይኸውልህ፣ ፍቅረኛ ማለት የምትወዳት እንደኔና እንደዩ ባልና ሚስት አለ አይደለ? እንደዛ ሚስት አለች የለችም? ለምን ቀረች? የት ነበረች? ነበረች የት ነበረች? ጥሩ ስላሴ ማለት ይኖርበት የነበረው ሰፈር፣ እዛ ሰፈር ነበረች ያንተ ፍቅረኛ። ለምን ቀረች ጎስሽዬ? አልፈልግም ማለች? አንተ ወድሻለሁ ብለህ ነግራት እና እኔ ላስታርቃችሁ ላስታርቅ። ስማ ማን ነው ንገረኛ። ኤፍሬም ወንድሟ ነው። ሰላም ነው ሰላም ነው የምትባለው የኤፍሬም እህት። ስለዚህ እኔ ላናግራት እንዴ? ልንገራት? አይቅር ልበላት? በስላሴ አይቅር ፍቅራችን ልበላት? በቃ ነግራት አለው። ስለሱ ነገር ንገር ስ ያንሽ ባይዘ ፒኪ ነው። ቆንጆ ሴት ይወዳል። አንቺንም ሲያገኝሽ አላየሽ? እቅፍ ሲያደርግሽ መጣ እንዴ? ቆንጀት ያለ ሞላ ምናምን ያለ በደንብ ይወዳል። እንግዲህ እስካሁን እስቲ ፍቅረኛ አላገኘሁለትም፣ ግን በዚህ አጋጣሚ የጉሱ ፍቅረኛ መሆን ለምትፈልገው በራችን ክፍት ነው። በጣም የሚወደድ የሚፈቀር ልጅ ነው። እኔ እንደውም በቃ እናቴ ሁሌ ትላለች፣ ጉሱ ግን ሚስት መጥቶ መች ነው ወልዶ ቤተሰብ መስርቶ የሚኖረው ትላለች። ለዚህ ድረስ ነው ማመቻቸት። አዎ። እና እባካችሁ እሱን የምትወዱ ካላችሁ እኔም በውስጥ መስመራው በውስጥ መስመራው እኔ ጋር ሽማግሌ ላክ ነው የሚባለው ደስ ይላል። ግን ያው የሚያፈቅራት ሴት እንዳለችም ተናግሯል። ቀርታለች አለ እሷ። እንግዲህ ሌላ እንፈልጋለን እንፈልጋለን። ማህበረሰቡ ቢያውቀው የምታስብ ነገር ምንድን ነው? ከዚህ ከአይምሮ ስንነት ማህበረሰቡ ቢያውቀው የምለው አሁን የእሱ ኬዝ አሁን ብዙ አይነት አለ፣ ኦቲዝም፣ ዳውን ሲንድረም የሚባሉ። አሁን የእሱ ዳውን ሲንድረም ነው፣ ሲወለድ ጀምሮ የመጣ እንትን ነው። አሁን አንዳንዴ በተፈጥሮ እንደዚህ አይነት ነገሮች ይከሰታሉ፣ በመድኃኒት በብዙ ነገር። ኢቭን ልጆች ከተወለዱ በኋላ በሚወጉት
ክትባት ሁሉ ወደ እንደዚህ አይነት ይፈጠራል የሚፈጠርባቸው ሰዎች አሉ። እና ይሄ ማለት ምንም ማለት አይደለም። ምንም ከኛ የተለየ ይሄው ምንም ከኛ የተለየ ነገር የላቸውም። ሰው ናቸው። እንደውም እኛ በጣም ክፉዎች ነን። አድስ በርስ ጥሩ አይደለንም። እንደውም ነገር እንበላለን እኛ እንደውም አይደል? እነሱ ግን እነሱ እንደሆኑ የሚሄዱ ልጆች ናቸው። እና እዚች ምድር ላይ በጣም ትንሽ አመት ነው የምንኖረው። ለሰማይ ቤት ነው ማመቻቸት። ከምሬ ነው ምድር ሻኒ እኔ አሁን ጥሩ ሰው ሆኜ እየተመጻደቅኩ አይደለም። እኔም በጣም ብዙ ይቀረኛል። ለሱ ላልመቸውም እችላለሁ። ግን እንደው በተቻለን አቅም እንኳን ይሄ መንገር ላይ በቃ ባካቹ መንገር ላይ ስንሄድ በቃ አትዩን እንደሆነ ነገር እየዞራቹ እንደዚህ የተለየ ስሜት እንዲሰማ አታድርጉ። ሰውን የምትጥሉትን ቃላቶች እንሰማቸዋለን። ተጠንቀቁ። በቃ ቤተሰብ ያስከፋል። እነሱም ቢሆን ተደብቆም ያለቅሱበት ነገር ሊሆን ይችላል። ይስማልና አንዴ ይብለሻል። በስልክም ስታወሪን ቅድምም ብለሻል። ማናችንም እንደዚህ አይነት ልጅ ላለመውለዳችን እርግጠኞች አይደለንም። እና መመጻደቅ አያስፈልግም። ኢቭን ከጊዜ ከኖርማል ነች ከጊዜ በኋላ ሁሉ የተከሰተበት ሰው ለተንደቅ ሰው ሆኖ አቃለው። ስለዚህ እርግጠኛ ባሉን በአደጋም ሊፈጠር ይችላል። እርግጠኛ ባሉንበት ነገር ሰዎችን ጀጅ አናድርግ። በቃ ሁሉም የስላሴ ፍጥረት ነው የእግዚአብሔር ፍጥረት ነው። እና ፍርዱን ለእግዚአብሔር እንተው። በቃ የምሬን ነው። በእናታችሁ በቃ በመጥፎ ሰውን አትዩ። በቃ እኔ ይሄን ነው ምርር ብሎኛል። ይገባኛል። እንዴ ቢቻል ፍቅር ብንሰጥ አክብሮ ካልሆነ ግን ማንን ገደለ? ዝምታ በቃ አንቺ ለቻልሽው ነገር የነሱ ምላሽ ቤተሰብን ያዳክማል። ቤተሰብን በቃ ዴ እንዲል ያደርጋልና ወቃችን እኔ ቤተሰቦች ብንችል የተለየ ፍቅር እንስጣቸው። እና አድዬ እንዳለችው እርግቦች ናቸው፣ ምስኪኖች ናቸው። ከወደዷቸው ፍቅር ከሰጧቸው እኔ አውቃለሁ ዙሪያ ላይ አንድ ሁለት ሰዎችን የምጎበኛቸውም ነበሩ እና በጣም ለስላሶች ናቸው። ብታገኛቸው የሚናፍቁ ናቸው። ደውሉልኝ ብለው የሚያስደውሉ አሉ። ይበልጥ እዚህ ዩቲዩብ ከጀመርኩ በኋላ አንድ ሁለት ቤተሰቦች አሉ እና እንደ ወንድም ደውሎ ጠፋሽ የሚለኝም አለ እና ፍቅር ነው እነሱ የሚፈልጉት፣ ፍቅር ብቻ ነው። እባካችሁ በዚህ በአስቀያሚ ዘመን ላይ እባካችሁ ፍቅር እንለዋወጥ ለማለት ነው። የዛሬ ነጥባችን እኔና ናዲዬ የገባንበትን ፖዚሽን እንደምንትወዱት እናውቃለን። እባካችሁ የምትወዱት ሰዎች የበለጠ ፍቅር አክብሮት ስጡት። እንደዚህ አይነት አመለካከት ያለን ሰዎች ደግሞ ዙሪያችን ላይ እንደ ጎሳዬ አይነት በጣም ብዙ ልጆች አሉና እነሱን እንንከባከብ፣ በእግዚአብሔር በረከት እናገኛለን ለማለት ነው። ናዲዬ ስላንቺ ልምጣ ዛሬ። አንቺን ብቻሽን እንግዲህ አድርጌ ጋብዝሻለሁ። ድምፅ እንደሆን እሻቃለሁ። ጀማሪ ምንም ቢሆን እየሞካከርኩ ነው። የተለቀቀም ስራ አለ። የመጀመሪያ ስራ ለቅቅ ያለው መነሻ ኢንተርቴንመንት ላይ ተለቀቀ። እንደውም ስንት ጊዜ ሆነ ወልጄ ባይዘ አራሶ ነው የሰራሁት። እሱ ሙዚቃ ከአራሶ ትልቅ ብዬ ተነስቼ ነው የሰራሁትኝ። እና መቻለው ይላል መኖሻ ኢንተርቴንመንት ላይ ጥሩ ነው። እነ አህመድ ተሾመ ዲቢም ተሳትፎበታል። በደንብ አግዘውኛልም፣ እንደ ጀማሪ ማበረታተውኛል። ጥሩ ታይቶ ነው። ምንም እንደ ጀማሪ መጥፎ አይደለም። ባለቤትሽ ይወደዋል ድምፃዊነትሽ? እንዴ ሀኒዬ ማላገባ ጆሮዬን ይዞ ነው እሱ ነው። እኔ እንደምም በጣም እንደዚህ ነገር ላይ ሰነፍ ነኝ እኔ እውነቱን ልንገርሽ። እና እንዴ መቃ ስቱዲዮ ላይ እጭ ምናምን እያልኩ ነው የምቀረው። እሱ በቃ የተደዋወለ ካለችበት ይዛችኋት ወስዳችሁ አሰሯት ብሎ የሚገፋፋኝ እሱ ነው። ቲክቶክ እንኳን ሳልቀርጽ ከቀረው ለምንድን ነው ቲክቶክ ማትሰሪው? ለምንድን ነው ሙዚቃ ማትሰሪው? ብሎ እንደዚህ ነገር ላይ በጣም ኦፕን የሆነ በስማበት። ቀጣይ ምን እንጠብቅ? ቀጣይ እስቲ እንግዲህ አሁን አንዳንድ በራሴ ህይወት ላይ የግል ሁሉም የግል ኑሮ አለ አይደል? አንዳንድ ማስተካከላቸው ነገሮች ላይ አለሁኝ። ከዛ በኋላ እስቲ ከጎሱን ያካተተ የሙዚቃ ክሊፕ ከእንግዲህማ ብቻ እኮ ማንስ ይቀበለኛል? ጎሳዬን አይቶ ማንም ከእንግዲህ ብቻዬን አይፈልገኝም። ጎሱን ያካተተ የሙዚቃ ክሊፕ እስቲ እንጠብቃለን። በዚህ ጊዜም ባንልም እግዚአብሔር ያስ ብለን እናስባለን። ትንሽ ውጥረት ላይ ነን ያለንበት ሁኔታ ከባድ ነው እና እውነት ነው የምንጨፍርበት የምንስቅበት ጊዜ አይደለም፣ ግን ሙያ ነው እና ታለንትሽን ስለምትሰሪ እርግጠኛ ጎስዬን ይዘሽ መተሽ አንድ ነገር እንጠብቃለን ብያለሁ። ሌላ እንደ ሰው እንዲያቅልሽ የምትፈልጊው ነገር ምናለን ናዲዬ? ሌላ ያው በቃ ብዙውን ነገር ተናግሬያለሁ። በቃ በቃ ስለ እሱን አሁንም ልናገር የምችለው በቃ አሁን ጉሴ ጻልጃለችኝ ያንዬ እንደነገርኩሽ ማለት ነው። አሁን የትቻት ወጥቼ የሆነ ወድቃም ሊሆን ይችላል። አሁን ቤት ገብተሻው ሊደብቁሽ ምናምን ይችላሉ አይደለ? እንደዛ ሲል ከነ ምልክቷ ነው የሚያሳይ። እንዲህ ቦታ ላይ እንዲህ ወድቃለች፣ ዝም ብላታለች፣ አላየቻትም። እንዲህ ቦታዋን ከፍተሽ እያት ስትል ዳይፐር ቼክ አድርጊ። ከምነግርሽ በላይ የሚገርም እኔ በቃ ንቁ ነው፣ በጣም ንቁ ነው። በቃ በጣም እና ኢቭን ለሰው መናገር የምፈልገው ኃላፊነት ቢሰጣቸው የማይዋሹ ልጆች ናቸው።
ለሰው አሁን ልጅሽን ጥለሽ ብትሄጂ እውነቱን ላይነግርሽ ይችላል ቤተሰብሽ ካልሆነ በስተቀር። እሱ ግን ደዚህን ልጆች ግን እውነቱን ነው ብዙ ጊዜ የሚናገሩት እና በጣም በጣም ስማርት ነው አሁን እሱ እኔ እና ኃላፊነት እንኳን የሚሰጣቸው ልጆች ናቸው። መወጣት የሚችሉ ልጆች ናቸው። እውነተኞች ናቸው። በጣም ሰው ይወዳሉ፣ ሰው ይለምዳሉ። ከጠላሻቸውም ደግሞ በዛው ልክ ይፈሩሻል። አዎ በቃ ኃይለኞችም ናቸው፣ ስሜታዊም ናቸው፣ ይፈሩሻል። የሚጠጉሽ የማይፈልጉ እና ሰው የሚወዱ ልጆች ናቸው። በጣም ፍቅር እንስጣቸው ቢቻል። በዚህ አጋጣሚ ማለት የምፈልገው እንደዚህ አይነት ኬዝ ያለባቸውን ልጆች ቤታችሁ ያስቀመጣችሁ ካላችሁ እኔ ጋር አምጥታችኋቸው ቲክቶክ መስራት እንችላለን። ይዣቸው ለመውጣት እኔ ፍቃደኛ ነኝ። እንደውም ሰብሰብ አድርገናቸው የሆነች ፕሮግራም ነገር ሁሉ አዘጋጅተን ጌት ቱጌዘር እርስ በርስ እንዲገናኙ ሁሉ የማድረግ ነገር ብናመቻችላቸው እኔ ፍቃደኛ ነኝ። እና እንዲሁም ማንኛ አንድ የሆነች መናገር እንፈልጋል ነገር አለ። ትንሳኤ ከዚህ በፊት ኢንተርቪው አድርጎን ነበረ። ጥሩ ነው፣ አመሰግናለሁ ለኢንተርቪው። ግን መሀል ላይ የሆነች የተፈጠረች ስህተት ነበረች። ጎሳዬ ስጋጃ መስራት ይችላል እና እኔ ለትንሳኤ ያልኩትኝ የሚሸጥበት ቦታውን ስለማለቅ ማሽኑ ብዙ ጊዜ አይገኝም እና ቦታውን ጠይቄ ያው እሱ እኔን ለመርዳት ነው። አይኑ ይገባኛል። ግን እዛ ስልክ ቁጥሬ ወጥቶ ያው ግዙለት አይነት ለማህበረሰቡ የወጣ ነገር አለ፣ ላይክ እርዳታ እንደመፈለግ አይነት ነገር እና እሱ ነገር ትክክል አይደለም። እኔ ቦታውን ጠቁሙኝ ነው ያልኩትኝ። እኛ ቤተሰቦቹ እንገዛለታለን እና አች ነገር ብትስተካከልልኝ ደስ ይለኛል። አንዳንድ ስህተቶች ሄደው ሌላ ነገር ፈጠሩና ኮመንትም ላይ መግዛት አቅቶች ነው ወይ ምናምን የሚሉ ነገሮች አሉ። የሚረዳ መስሎት ነው። በደንብ አመሰግናለሁ በዚህ አጋጣሚና ለጎሱ ሳይሆን መረዳት ለሚገባው ሰው እርዱ። ለጎሱ ግን ቦታውን ከጠቀሙኝ እኛ ቤተሰቦች እንገዛለታለን። እኛ ለጎሶች ፍቅር ስጡልን፣ ፋይናንሻል እኛ ጋር ችግር የለም ይዘነዋል። ምንም ችግር የለም ሁሉ ይዘነዋል። እንዲሁም በቃ ናዲያ ሟል በሚለው ቲክቶክ አካውንቴ ፎሎ አድርጉን። እኔና ጎሴ እናዝናናችኋለን፣ ብዙ ነገር ይዘን እንመጣለን። ፎሎ አድርጉን ነው ልምችለው። እኔም ያገኘሽ እዛ ላይ ስለሆነ አንዳንዴ እንዳይመስልሽ ማለት ቀላል ነገር አይደለም እያደረግሽ ያለሽው። በየቤቱ የተዘጋባቸው ልጆች አሉ። እንደዚህ ወጥተውም ደግሞ ለሰው ደስታ ሊፈጥሩ የሚችሉ እንደዚህ ማድረግ ይቻላል የሚል ስሜት መፍጠር ችለሻል። እና አይን የሚኮረኩም ሊኖር ይችላል። ብዙ ቃላት ስሜት የሚጎዳ ነገር አለ ቤተሰብ። እሱ ሁሉ ችለሽ ጎስሽዬ፣ አሁን እናንተ አስፈላጊውን ነገር የምትሸፍኑለት ናት አለ። በየቤቱ ደግሞ ተደብቆ ያሉ ለእነሱ ጉልበት መሆኑ ስላለብሽ የሚመጡትን ቻሌንጆች ሁሉ ችለሽ ለዚህ ልጅ ከጎኑ ስለቆምሽ አመሰግንሻለሁ። በጣም አመሰግናለሁ። ብዙ ቪዲዮዎች እንፈልጋለን። ቢያንስ በቀን አንዴ እንኳን ብትለቁ እንለቃለን። እንለቃለን። አዎ ትንሽ ጠፋ ነገር ብለን ነበር። አጋጣሚ ባለቤቴ መጥቶ የግል ቪዲዮዎች እያደረገ ከእሱ ጋር ቢዚ ሆኜ ጠፍቼ ነበር። አሁን ግን እንዳልሽ ነው፣ በቃ ፉል ኢነርጂ ተመልሰናል። ቶሎ ቶሎ እየሰራን ሌላውም እንዲወጣ የማድረጉን ያሰብሽው ምክር ደግሞ መልካም ነው። እንደዚህ አይነት ልጆች ካሉ ከኔ ጋር ቲክቶክ ይስሩ። ቀላል ቀላል ሀሳብ አይደለም። ስለዚህ እሱን ለመስራት ደግሞ ይበልጥ መስራት ስትታያል ሰው ጋር መድረስ ትክክል ትክክል አለ። እሱን እንደ እህት መምከር እፈልጋለሁ። አንድ ነገር መጠየቅ እፈልጋለሁ። ጎሴሽ ምን ያበሳጨዋል? ጎሴ ምን ያበሳጨዋል መሰለሽ? አሁን የምትይው ነገር የሚነግርሽ ካልሰማሽ አትሰሚም ብሎ በጣም ይናደዳል። ንዴቱ አይምጣበት ሙስ እንዴ ሲናደድ በጣም አይለኛል። እንዲሁም እኔም ትንሽ እኔን የመውደድም የማክበር እንደ ታላቁ ነው የሚያየኝ። እኔ እንደ ታናሹ አይደለም የሚሆን ለመናገር እና እኔን ትንሽ የማክበር ነገር ስላለ እንደሞ ትንሽ ኮንትሮል ያደርገዋል እንጂ አሁን የሆነ ነገር ስጭኝ ብሎሽ በሰዓቱ ካልሰጠሹ እያናገረሽ ማትመልሽለት ከሆነ አትሰሚም፣ ልክ አይደለሽም ሁሉ ይልሻል። እንደዚህ ጭንቅላቱ እንደዚህ እያደረገ ነው የሚያሳይሽ እና ይናደዳል። ምን ችሎታ አለ? ሱሪ ታጥባለህ? ቆጣ ታባል? ቆጣ። እሺ፣ ቦክሱን ንገራታ። ማማን ትጠብቃለህ? ማማ እንትያለው። ታቅፋታለህ? ማማን እቅፍ ታቀራል? ግቢ ትጠርጋለህ አይደል? እንደዚህ ውሃ እንደዚህ ትጠርጋለህ። የት መሄድ የት ማሳለፍ ትፈልጋለህ? ከናዲ ጋር የት መሄድ ትፈልጋለህ? እቅፍ ማድረግ ነው የምትፈልገው? ሌላስ? እቅፍ አድርጋት የት መሄድ ትፈልጋለህ? ተሳቢ የትም ይሄድ እኔ እናንተ እቅፍ ብለን የት መሄድ ትፈልጋለህ ከኔ ጋር?
ዙረት የት የት ነው ዙረት መሄድ የምትፈልጋው? ዙረት የት የት መሄድ ትፈልጋለህ? መሄድ በቃ ዝም ብሎ መሄድ የምን ቤት መቀመጥ ነው? አዎ ዘመን ወዳለው አንተ ሰራሽበት። ወይኔ ታድዬ ዘመን ድራማ ተከታተል ነበር? እኔ ምን ሳደርጋየኝ? ኢቤስ ላይ ምን ሳደርጋየኝ? ሞገስ እሱ ሰው ለሰው ነው። ሞገስንም ተወደው ነበር። ሞተ። እሷ ምን ስትሰራ አየሃት? ሶሲ ምን ስትሰራ አየሃት? አቶና ምን አደረገች? እዛ ፊልሙ ላይ እንዴት አለች? ደህና ነው እንዴት እንደዚህ አለች? ስትወዳት አለ። ለእሷ ሳያት አለች። ለሱ የሰው ለሰው መግቢያ ከሆነ ሌላስ ማን ላይ ትወዳለህ? ምን ድራማ ንገር አይነ ርሱ ጠፋ። ርሱ ዳባ ሰው ለሰው ድራማ ሰው ለሰው ዘመን ላይ ምን ሳደርጋየኝ? ዘመን ላይ እንዴት አለች? እሷ ዘመን ላይ እንዴት አለች? እንደፍሰልች ኃይለኛ ናት አይደል? ዋ ምናምን ትላለች አይደል? እንዴት ትላለች? እንዴት ነው ምለን ያሳያት? ገዙ ያንተስ ድራማ መስራት አትፈልግም? ትፈልጋለህ? ከኔ ጋር እንሰራለን። እሺ ከኔ ጋር እንሰራለን። ከናዲየም ጋር ደግሞ ናዲ ምትልን ዳንስም አድርግ ምትልን ደግሞ በደንብ አድርግ። እሺ አንድ ቀን ደግሞ አንድ ፕሮግራም እናዘጋጅና እኔ እናንተ አብረን እንሰራለን። እሺ እስኪ አሁን የሚያዩን ሰዎች እወዳችኋለሁ በላቸው። ተከታተሉኝ፣ ቲክቶክ ላይ እመጣለሁ። እወዳችኋለሁ በላቸው። ሶሲን እወዳለሁ። እኔም ጎስሽን እወደዋለሁ። ናዲን ተዋት በቃ፣ ዛሬ እኔን ውደደኝ። እሺ በቃ ተሽ እዮብን ዛሬ ተዋው። እኔም ብቻ ነው የምትወደኝ። እሺ በቃ እኔን ነው የምትወደው። ስትፈልገኝ ደግሞ በናዲ ደውልኝ። እሺ ቤት ነይ በለኝ። እሺ ማማዬን አንድ ቀን ታሳቅፈኛለህ። ቤትን ጋብዛታለሁ። እኔም ሞባይል አለ። በግል ሞባይል እደውልልሃለሁ። ከዛ ትደውልና ሶሲ ደህና ነሽ ትለኛለህ። እኔም ደግሞ ጎስሽ ደህና ነህ እልሃለሁ። እሺ በጣም ሞደ ቤታን ጋብዛትም እሱ ትመጣለች አይደል? ትሰራልኛለህ? ምን ትሰራላታለህ? እንዴት ታስተናግዳታለህ? ምግብ ይሰራል። እሺ ቡና ሰርካ ይሰራል። ስጋ ትሰራልኛለህ? ቡናስ? ቡና አለ። ማማለች ትዘፍንልኛለህ? እመጣልሃለሁ። እሺ ጎስ ደውልልኝ ብቻ አንተ። እመጣለሁ ጎስ። እሺ በቃ እመጣለሁ። ናዲ ከመዝጋታችን በፊት ማሰላት የምትፈልጊ መልዕክት ካለ እንበልና ለመጣሽልኝ ስላከበርሽ በጣም ነው የማመሰግነው። እሺ እንገናኛለን ብዬ አስባለሁ። አዎ እንዴ በሚገባ እንገናኛለን። በመጀመሪያ አንቺ በጣም እዚህ ድረስ አክብረሽ አንዬ፣ በዚህ አጋጣሚ እኔም ጎሱም በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ቤተሰብ ሁሉ በጣም ነው የሚወድሽ። ያቤት እውነት ስለጋበሽን አክብረሽ እዚህ ድረስ በጣም እናመሰግናለን ሀንዬ፣ እግዚአብሔር ይስጥልኝ። በቃ ያለሽን ፍቅር የምታሳዩ ፍቅር ሪልነትሽን ያሳያልና ለዚህ እጅግ በጣም አመሰግንሻለሁ። እና ሁላችንም አንድ እንሁን። በጣም የተለያየን ሰዎች እየሆነን ያለ ነው እና አሁን ምን ያህል ዓመት እንደምንኖርም እርግጠኛ የማይኮንበት ጊዜ ላይ ያለ ነው። ስለዚህ ያለችንን ጊዜ በፍቅር እንኑር፣ እንዋደድ፣ በቃ እንተሳሰብ። እንዲሁም እንደዚህ አይነት ልጆችን በጣም ማገዝ መርዳት በጣም ፍላጎቴ ነው። የት ማግኘት እንዳለብኝ ብዙም እውቀቱ ስለሌለኝ ነው። ካላችሁ አሳውቁኝ። ከልጆቹ ጋር ሶሻል ሚዲያ ላይ ማስተዋውቃቸው ደስ ይለኛል። እነሱ የሚገኙበት ፕሮግራም ላይ ጎሴን ይዤ ሄጄ አብሬያቸው ባሳልፍ ደስ ይለኛል። እዚያ ልጆች የምታውቁ ከሆነ አገናኙን። በቃ ሁላችሁንም እወዳለሁ። ጎሳዬን ሰፖርት ላደረጋችሁልኝ፣ ጥሩ ኮመንት ለምትሰጡኝም እግዚአብሔር ያክብርልኝ፣ መጥፎም ደግሞ ለምትሰጡት እግዚአብሔር ልቦናችሁን ይመልስላችሁ እላለሁ። ዋንዬ እጅግ በጣም አመሰግናለሁ። እኔ እናት በጣም አመሰግናለሁ። ጎስሽ እየወደዳለሁ ቦታ እየቀየርክ ነው በል ማይክል ጃክሰን በል። እንደ ማይክል ጃክሰን እንደዚህ ኩፍያክ እንደዚህ እንደ ማይክል እየሄደ እኮ ነው። እኔ ልደፋ እች ባላሳት ይችላል። ታዲያ ማን ይሰራዋል ይህንን?
ይቀጣይ ሳምንት ሰው ይበለን ቸርን ሰንብት።